ሰላም እንዴት ናችሁ? አሁን ደግሞ የምናየው ስለ ስዊች ነበር እናያለን የተባባል ግን ከዛ በፊት ማስቀደም ያለብን ነገር አለ። ስለ እንትን ሳይዝ ኦፍ የምትባል እንትን አለች፣ ኪወርድ አለች። ኪወርድ ነው መሰለኝ። አዎ ኪወርድ አለች። እሷን እናያለን። ሳይዝ ኦፍ የምትለው የምታገለግለው ከምትሸመድዱት ወይም ደግሞ እንትን ቫሪያብል ውስጥ ያስገባችሁትን ዳታ ሳይዙ ማወቅ ከፈልጋችሁ እንዲሁም ደግሞ ከምትሸመድዱ የዳታ ታይፑን ሳይዝ ለማወቅ ከፈልጋችሁ የምትጠቀሙት ሜተድ ነው ለማወቅ ማለት ነው። ሳይዝ በሚለው የግድ መጽሐፍ ማየት አይጠበቅባችሁም። በእንትን ካላችሁ ብቻ በአይዲዮ ብቻ ማወቅ ትችላላችሁ። እና ደግሞ ይሄ ሳይዝ ኦፍ የሚባለው እሱ ማሽን ዲፔንደንት ነው። ከማሽን ማሽን ሊለያይ ይችላል ሳይዙ ማለት ነው። ለምሳሌ እንዴት ልበላችሁ መሰላችሁ? አንዳንድ እንትኖች ማሽን ማሽን ያለው እርግጠኛ አይደለሁም ግን ከኮምፓይለር ባለፈው ይለያያል ብያችኋል። ልክ እንደዛ ማለት ነው። ማሽን ሲል ከአንድ ኮምፓይለር ይሁን ወይም ደግሞ ከአንድ ዲቫይስ ወደ ሌላ ዲቫይስ ማለት ከአንድ ኮምፒውተር ሌላ ኮምፒውተር ለማለት ፈልገው እንደሆነ እንጃ ብቻ ይለያያል እንደዛ ሲሆን ማለት ነው። አሁን የድሮዎቹን ኮምፓይለሮች ቱርቦ ምናምን ይቀንሳል። ትክክለኛውን ነው እንትን የሚሉት የተጻፈውም ማለት ነው። ባለፈው ስናይ ነበር። ግን አዳዲስ ኮምፓይለሮች የተለየ ሊያሳዩን ይችላሉ ማለት ነው። ኢንሃንስድ ስለሆኑ የተሻሻሉ ስለሆኑ ማለት ነው። ስለዚህ ምን ታደርጋላችሁ? ሲአውት የሚለውን የጻፍኩት እንትን ብዬ ነው። ምን ትላላችሁ? ካር ሳይዝ። አሁን የካርን መጀመሪያ እኔ ካር ሳይዝ ኢዝ ትሉትና ከዛ ሳይዝ ኦፍ ምትላል ልጠቀማት። አሁን ሳይዝ ኦፍ ብዬ ከዛ ካር ልበል። ከዛ ሳይዙ እንትን ይለኛልና በባይ ስለሆነ ሳየው ግራ እንዳያጋባኝ እዚህ ጋር ባይት ስለበለበት እሺ። ከዛ እዚህ ጋር ኤንድ ላይን ልበለው። እስኪ አሁን የካር ሳይዝ ዋን ባይት ነው የተባባል። ዋን ባይት እንትን ይለኛል ማለት ነው። ማያችሁት? ዋን ባይት። የሌሎችንም እንዲሁ አድርጋችሁ ማየት ትችላላችሁ። ሰዓታችን ታይመሩን ሴት እናድርገው ከልክ በላይ እንዳንሄድ። እሺ ከዛ ኮፒ ካር ነበረ። አሁን ደግሞ ደብል በለው እስኪ። ደብል እዚህ ጋር ደብል አስገባ። ደብል እዚህ ጋር ኢንት ላስገባ። ኢንት እዚህ ጋር ኢንት እዚህ ጋር ደግሞ ፍሎት እዚህ ጋር ፍሎት እዚህ ጋር ሾርት እዚህ ጋር ሾርት እዚህ ጋር ቡል እዚህ ጋር ቡል እዚህ ጋር ደግሞ ሾርት ቡል ፍሎት ደብል ሎንግ ልበል ሎንግ ከዛችን ነው መጀመሪያ። እሺ እና ምን ጨምራቸው ደግሞ አለ ቡሊያን ሳይዙ ማለት ነው። እሺ ቡል እየተሳሳት ነው እንዳይኖር አሁን ረን እናድርገው። አያችሁት? የካር 1 ነው፣ የደብል 8 ነው፣ የኢንት 4 ነው፣ የፍሎትም 4 ነው፣ የሾርት 2 ነው፣ የቡሊያን ሳይዝ 1 ነው፣ የሎንግ 4 ነው። ባለፈው የተባባል ነው የተነጋገር ነው ማለት ነው። አሁን ደግሞ የእንትን ሳይዝ ማወቅ ፈለኩ። የስሜን ዳግማዊ የሚለው ማለት ነው። ዳግማዊ-አባተ ሳይዝ ኦፍ ዳግማዊ-አባተ
እሱን ሳይዝ ለማወቅ ሞክር። 14 ባይት ነው የሚይዝ የኔ ስም ማለት ነው። እሺ ሳይዞፍ ስቱደንትስ ወይም ሄሎ ልበል በቃ እናንተን ሄሎ እያልኳችሁ ነው። ሄሎ ምን ያህል እንደሚይዝ 6 ባይት መሰለኝ። ሄሎ እዚህ ጋር ሄሎ እናስገባ። ሄሎ ብትሉት እዚህ ጋር ራን ያደረገችው መጥፋት ይጠበቅብናል መጀመሪያ። ከዛ ሄሎ ብታጠፏት 6 ባይት ይሆናል ማለት ነው። በእንትን ውስጥ አድርገን ደግሞ እንትን ብንለው አስገብተን በቫሪያብል ውስጥ ለምሳሌ ስትሪንግ ኤች ብለን ከሱ ውስጥ ሄሎ እናስገባ። ተመሳሳይ ነው የሚሆን እነየው። እኔም ይሄን አልሞከርኩትም። እስኪ ኤች ብናረግ ምን እንደሚሆን እስኪ እንይ። አሁን ሄሎ ሳይዙ 24 ባይትስ ነው አለ። ስትሪንግ ሳይዙ በስትሪንግ ሲሆን ተለየ ብቻ። ይሄኛው ሳይዙን ነግሩን። ካፒታል ስላልሆነ ነው። እስኪ እቺን ካፒታል ላድርጋት። እስኪ እንየው። አሁንም 24 ነው የሚል አልገባኝም ለምን እንደዚህ እንዳመጣው። ብቻ ሳይዝ ኦፍ የሚለው የእንትኖችን የዳታ ታይፖችን እንዲሁም ደግሞ የቫልዩዎችን ሳይዝ እያሳየን ነው የሚገኝ። ስለዚህ ሳይዙን ለማሳየት ነው የሚያገለግል ማለት ነው። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ሁኑ። ሰብስክራይብ ማድረግ እንዳትረሱ። ላይክ አድርጉት፣ ቪዲዮን ከወደዳችሁት ሼር አድርጉት። እንዲሁም ደግሞ ቴሌግራም ቻናል ፈጥሬ ያለው መጽሐፍቶችን ማስተምርባቸውን ከፈለጋችሁ እዛ ላይ ማግኘት ትችላላችሁ። እዛ ላይም ጆይን ማድረጉ እንዳትረሱ። ሰላም ሁኑ።